እንዴት ናችሁ ወዳጆቼ? ዋቃ ነኝ። ከኔ ጋር አብረን የፓይተን የፕሮግራሚንግ ቋንቋን መማር ከጀመርን ዛሬ 8ኛ ሳምንታችን ነው። በዛሬው ክፍለ ጊዜ እስካሁን የተማርነውን የፓይተን የፕሮግራሚንግ ቋንቋ ጽንሰ ሐሳቦች ለመለማመድ የሚደሩድን የተወሰኑ መልመጃዎች አብረን ከኔ ጋር እንሰራለን። እነዚህን መልመጃዎች edabit.com ከሚባል ዌብሳይት ላይ ነው አብረን የምንሰራው። ዲስክሪፕሽኑ ላይ ሊንኩን አስቀምጥላችኋለሁ። እዛ ላይ እኔ ለ8ኛ ሳምንት እስካሁን ለተማርናቸው ነገሮች ይጠቅሙናል ያልኳቸውን ኤክሰርሳይሶች በኮሌክሽን ውስጥ አንድ ላይ ሰብስቤያለሁ። የኮሌክሽኑንም ሊንክ ዲስክሪፕሽን ላይ አስቀምጠዋለሁ። ስለ ሊስት፣ ስለ ቫሪያብል፣ ስለ ኦፕሬሽኖች እስካሁን የተማርነውን እና ስለ ፈንክሽኖች የተማርነውን አብረን እንዴት ሪል ወርልድ ሁኔታዎች ላይ እንተገብራለን የሚለውን እናያለን። አብራችሁን ቆዩ። እሺ ቪዥዋል ስቱዲዮ ኮድን ከፍቼ ለዛሬ ኤክሰርሳይዝ የሚሆነኝን ፋይል ላዘጋጅ። ይህንን ፋይል exercises.py ይለዋለሁ። የዛሬዎቹን መልመጃዎች የምንሰራው edabit.com ከሚባል ዌብሳይት ላይ ነው። ይህ ዌብሳይት ፕሮግራሚንግን ኢንተራክቲቭ በሆነ መልኩ እንድንማር ያግዘናል። እዛ ላይ ኮሌክሽን ፈጥሬ ወደ 8 የሚሆኑ ኤክሰርሳይሶችን አስቀምጫለሁ። ዛሬ የተወሰኑትን አብረን እንሰራለን። እናንተ የቀሩትን ትሞክሩና መልሶቻችሁን በኮመንት ሴክሽን ላይ ትሰጡኛላችሁ ማለት ነው። አሁን እዛ የኮሌክሽኑ ሊንክ ላይ ልሂድና ይህንን ሊንክ ዲስክሪፕሽኑ ላይ አስቀምጥላችኋለሁ። እዚህ ውስጥ እነዚህን መልመጃዎች አስቀምጫለሁ። እዚህ ጋር ዲስክሪፕሽኑ አለ። ከመጀመሪያው ጀምረን እንሰራለን ማለት ነው። ዛሬ የምንሰራቸው ኤክሰርሳይሶች እስካሁን ከቨር ያደረግናቸውን ቶፒኮች እንድንለማመድ ይረዱናል። ፕሮግራሚንግ ልክ እንደ ማትስ መለማመድን ይፈልጋል። ከተተው በዛው ይረሳል ማለት ነው። ስለዚህ እነዚህን ጥያቄዎች ደጋግሞን በመስራት ከፓይተን ሲንታክስ ጋር እናም ደግሞ ከተማርናቸው ጽንሰ ሐሳቦች ጋር ከዛም አልፎ ደግሞ ከተወሰኑ የፓይተን ቢልቲን ፋንክሽኖች ጋር ከፓይተን ጋር አብረው ከሚመጡ ብልሃቶች ጋር እንድንለማመድ ስለሚያግዘን እነዚህን ደጋግሞ መስራት ጥሩ ነው። ኤዳቢት ላይ እንደዚህ ታግድ ተደርገው ይቀመጣሉ። ማት፣ ነምበርስ፣ ቫሊዴሽን፣ ላንጉዌጅ ፋንዳሜንታል፣ ስትሪንግ። ስለዚህ ይህን ጥያቄ ስንከፍተው ምን አይነት ቶፒኮችን ከቨር እንደሚያደርግ በእነዚህ ታጎች ማወቅ እንችላለን ማለት ነው። ወደ መጀመሪያው ጥያቄ እንሂድ። ኤዳቢት እዚሁ ላይ ኮዱን እንድንጽፍ ቦታ ያስቀምጥልናል። ኮዱንም ደግሞ እዚሁ ከተወሰኑ ቴስት ኬዞች አነጻጽሮ ትክክል መሆኑን ያርማል ማለት ነው። እዚህም ላይ እንጽፋለን። የተወሰኑትን ደግሞ ለመሞከር የቅድሙ ኤክሰርሳይዝ ፋይል ላይም እንጽፋለን ማለት ነው ሙሉ መልሶቻቸው። እሺ የመጀመሪያውን ጥያቄ እንሰራለን። ጥያቄው ምን ይላል? establish if a given number num ይሄ num የሚባል ነምበር ከተሰጠን ኩርዞን ነምበር መሆኑን ኩርዞን ይሄ እንዴት ፕሮናውንስ እንደሚደረግ አላውቅም ይቅርታ፣ ግን ኩርዞን ነምበር መሆኑን ቼክ ማድረግ ማለት ነው። ኩርዞን ነምበር የሚባለው if 1 plus 2 elevated to num is exactly divisible by 1 plus 2 multiplied by num። ይሄ ማለት አንድ ሲደመር 2 to the power of num እኩል ይሆናል 1 ሲደመር 2 ሲባዛ በnum ማለት ነው። መጀመሪያ የጥያቄውን ስትራክቸር ከእንትናው ላይ ከጥያቄው ላይ ኮድ ጋር ስንመጣ ጀምሮ ነው የሚጠብቀን። ዴፍ በባለፈው እንደተነጋገር ነው ፈንክሽንን ዲፋይን የምናደርግባት ኪወርድ ነች። ኢዝ ኩርዞን የሚባል ፈንክሽን እዚህ ጋር ዲፋይን እያደረግን ነው ማለት ነው። ይሄ ፈንክሽን ደግሞ ነም የሚባልን ቫሪያብል እንደ አርጊመንት ይወስዳል ማለት ነው። አሁን እዚህ ስር 4 ስፔስ ወደ ውስጥ ገባ እንላለን፣ ምክንያቱም አሁን የኢዝ ኩርዞን የሚለው ፈንክሽን አካል ውስጥ ስለሆንን ማለት ነው። ስለዚህ አሁን ቼክ የምናደርገው የተሰጠን ነም ኩርዞን ነምበር መሆኑን ነው። እዚህ ጋር ሪዛልት የሚባል ቫሪያብል ዲፋይን ላድርግ። ይሄ ሪዛልት የሚባለው ቫሪያብል የሚይዝልኝ አንደኛ ሪዛልት 1 ልበል። ለምን ሁለት ነገሮችን ነው የምናወዳድረው። የመጀመሪያው 2 raised to the number ሲደመር 1 ነው
ሁለተኛው ደግሞ 2 ሲባዛ በቁጥሩ ከዛ ሲደመር 1 ነው። ሁለቱን ስለሆነ የምናወዳድረው ማለት ነው። ስለዚህ የመጀመሪያው ሪዛልት 2 ሬይዝ ቱ ማለት በፓይተን to the power of የምናደርገው በዚች በሁለት ስታር ኦፕሬተር ነው። ሶ ይሄ 2 ሬይዝ ቱ ናም ነው የሚሆነው ከዛ ፕላስ 1 ነው። ሶ እዚህ ጋር ፎርሙላውን አስገባን ማለት ነው። ማንኛውም የተሰጠን ናም እዚህ ጋር ይተካል። ስለዚህ 2 ሬይዝ ቱ ናም ሲደመር 1 ይሆናል ማለት ነው የመጀመሪያ ሪዛልታችን። ሶ ሌላም ቫሪያብል ሪዛልት 2 ብዬ ሊያዝ። ሶ ሪዛልት 2 ደግሞ 2 ሲባዛ በናም ሲደመር 1 ነው። ስለዚህ አሁን ሁለቱን ፎርሙላዎች ይሄንን ፎርሙላ ለማወዳደር እንዲመቸን በሁለት ቫሪያብሎች ይዘናል ማለት ነው። ሪዛልት 1 ሪዛልት 2 ብለን አሁን ኮርዞን ነምበር መሆኑን ነው ቼክ የምናደርገው። ይሄንን ቼክ ለማድረግ የኮንዲሽናል ስቴትመንትን እንጠቀማለን። ኮንዲሽናል ስቴትመንት ማለት የሆነ ቅድመ ሁኔታ ሲሟላ ከዛ ስር ያለውን ኤክስኪዩት ማድረግ ማለት ነው። ሶ ኮንዲሽናል ስቴትመንትን በኢፍ ነው የምንጀምረው። ሶ አሁን ደግሞ ሌላ ኦፕሬተር እናያለን። እሱ ሞጁሎ ኦፕሬተር ይባላል። ሞጁሎ ኦፕሬተር ማለት ሁለት ቁጥሮች ሲካፈሉ የሚቀረውን ቁጥር የሚሰጠን ነው ማለት ነው። ስለዚህ ለምሳሌ 4 ሲካፈል 2 ምንም ቀሪ ስለሌለው 4 ሞጁሎ 2 0 ይሆናል ማለት ነው። ሶ ለምሳሌ እዚህ ጋር ምንድነው ቼክ የምናደርገው የላይኛው ቁጥር የመጀመሪያው ሪዛልት በዚህኛው ዲቪዚብል መሆኑን ነው። ሶ እሱን የምናደርገው በሞጁሎ ኦፕሬተር ነው ማለት ነው። ሶ እሱን ለማድረግ if result 1 ሞጁሎ ነው የምንለው። ይሄ የሞጁሎ ኦፕሬተር ነው የፐርሰንት ምልክት ማለት ነው። አሁን ሌላም ኦፕሬተር እናያለን። ቫሪያብሎችን ዲፋይን ስናደርግ እኩል ይሆናል አንድ እኩል ይሆናል ነው የምንጠቀመው። ይሄ የአሳይንመንት ኦፕሬተር ነው የሚባለው። የአሳይንመንት ኦፕሬተር እዚህ ጋር በቀኝ በኩል ያለውን ቫልዩ በግራ በኩል ላለው ቫሪያብል አሳይን የምናደርግበት ማለት ነው። ሌላው ደግሞ እኩልነትን ቼክ የምናደርግበት አለ። ይሄ ኢኩዊቫለንት ነው የሚባለው። ስለዚህ እሱ ደግሞ ቼክ የሚያደርገው በግራ በኩል ያለው ቫልዩ እና በቀኝ በኩል ያለው ቫልዩ እኩል መሆናቸውን ነው ማለት ነው። ስለዚህ እዚህ ጋር የሁለቱ ሲካፈሉ ምንም ቀሪ ከሌላቸው እርስ በርስ መከፋፈል የሚችሉ ከሆነ ዲቪዚብል ማለት ነው። እርስ በርስ ሳይሆን የመጀመሪያው በሁለተኛው መከፈል የሚችል ከሆነ ማለት ነው። ሶ እንደዚህ ነው የምንለው if result 1 modulo result 2 ከ0 ጋር እኩል ከሆነ እዚህ ጋር የተወሰነ ነገር ይሰራልናል ማለት ነው። በፋንክሽን ሪተርን ስናደርግ ልክ ፕሪንት እንደማድረግ ነው፣ ግን ኮንሶሉ ላይ ሳይሆን የምንይዘው ያንን ቫልዩ ለሚፈልገው ነገር ይዞ ይጠብቃል ማለት ነው ፋንክሽኑ። ሶ እዚህ ጋር ሪተርን ትሩ እንላለን። ትሩ ኪወርድ ነች። ካልሆነ ደግሞ እዚህ ጋር ተርን ፎልስ እንላለን። ሶ አሁን ይሄንን ቼክ ከማድረጋችን በፊት በቪዥዋል ስቱዲዮ ኮድ ላይ ኮፒ አድርገን እንውሰደውና እንየው እንደሚሰራ ቼክ ለማድረግ ማለት ነው። ስለዚህ አሁን በመጀመሪያው ሪዛልት ይሄንን በመጀመሪያው ቫሪያብል ይሄንን ቫልዩ ይዘናል፣ በሁለተኛው ቫሪያብል ይሄንን ቫልዩ ይዘናል። ከዛ በኋላ እነዚህ የመጀመሪያው ቫልዩ በሁለተኛው ቫልዩ እንደሚከፈል ቼክ እናደርጋለን በሞጁሎ ኦፕሬተር። ከዛ እውነት ከሆነ ትሩ እንላለን፣ ካልሆነ ደግሞ ፎልስ እንላለን ማለት ነው። ስለዚህ ይሄንን ቼክ ለማድረግ እቺኛዋን ሪተርንን ወደ ፕሪንት እንቀይራት። እዚህ ጋር ወደ ፕሪንት እንቀይራት። ኦኬ ሶ ስለ ፋንክሽኖች ስንማር እንደተነጋገርነው ፋንክሽኖችን ለመጠቀም በስማቸው ነው የምንጠራቸው። ሶ አይዲው ደግሞ ይሞላልኛል። ሶ ኢዝ ኮርዞን ብዬ ጠራና እዚህ ጋር ቁጥር አስተላልፋለሁ ማለት ነው። 5 ኮርዞን ነምበር መሆኑን ስለማቅ ይሄንን ቼክ እና ይሄንን ኮረንስ አደረገው አሁን ትሩ ፕሪንትድ መሆን አለበት። ያ ሶ ትሩ ፕሪንትድ ሆኗል ማለት ነው። ሶ ይሄ አፕሊኬሽናችን ይሰራል። እሱን ቼክ ለማድረግ እዚህ ጋር ቼክ የምትል በተን አለች፣ ቼክ እንላለን። ሶ ሁሉንም ቴስት ኬዞች ካለፈ ቼክ ያደርግና ያሳልፈናል ማለት ነው። ሶ አያችሁ አሁን ቴስት ፓስድ አለ። ሶ ይሄንን ሰብሚት ፋይናል እንላለን፣ ያስገባልናል። ከዛ ኤክስፒሪየንስ ፖይንታችን ይጨምራል ማለት ነው። ሶ ፕሮግራሚንግ ኢንተራክቲቭ በሆነ መንገድ ስንማረው ሞር ፋን ነው፣ አይሰለችንም። ሶ ይሄኛው ጥያቄ እንዴት ነበር አለን? ቀላል ነበር። ሶ ወደሚቀጥለው ቻሌንጅ እንሄዳለን።
እሺ ከኮሌክሽናችን ውስጥ ወደ ሁለተኛው ቻሌንጅ እንሂድ። ይሄኛውንም ደግሞ እንክፈትና እናያለን። ይሄኛው የሚለው ምንድነው? create a function that takes in a current mood and return a sentence in the following format. so አሁን ያለንበትን mood እንደ ፓራሜትር ስናስተላልፍለት በዚህ መልኩ ሪተርን የሚያደርግ ፈንክሽን ነው የምንጽፈው። today I'm feeling ብሎ እዛ mood ቦታ ይተካና ያወጣልናል ማለት ነው። however if no argument is passed return today I'm feeling neutral. so ይሄ ደግሞ ስለ ፈንክሽኖች ከቨር ያደርጋል፣ ስለ string formattingም ከቨር ያደርጋል ማለት ነው። ስለዚህ ኮድ ጋር እንሂድና እስቲ እንዴት እንደምንጽፍ እንይ። ይሄም ፈንክሽን ስለሆነ ዴፍ በሚለው ኪወርድ ነው የሚጀምረው። አራት ስፔስ ወደ ውስጥ ገባላለው በታብ። በዚህ አሁን ሙድ ስናስተላልፍለት ምን የሚያወጣ ነው? በዛ ቦታ ተክቶ ስትሪንግ ያወጣልናል ማለት ነው። ሶ መጀመሪያ ስትሪንጉን ዲፋይን እናርገው። ሶ ሪዛልት በሚል ቫሪያብል ላይ ያዘው። ሶ ከኢንስትራክሽን ላይ ኮፒ ላርክ። ይሄንን ሙሉ ስትሪንግ ስለሆነ ኮፒ ማድረግ ይችላል። ያው እንደተነጋገርነው ፕሮግራመሮች ስንፍና ያጠቃናል። በዚህ አሁን ሪዛልት የሚባለው ቫሪያብል ላይ ይሄንን እዚህ ጋር ሁለት እንትን ደግሜያለሁ። ይሄንን ስትሪንግ ይዣለሁ ማለት ነው። ስለዚህ አሁን ምንድነው የምናደርገው? እዚህ ጋር የተሰጠንን ሙድ እዚህ መተካት ነው። ሶ ስትሪንግ ፎርማቲንግን እንጠቀማለን ማለት ነው። እሺ ሶ ይሄንን ፈንክሽን እንዲመልስልን ሪተርን እንልና ከባለፈው ካየነው የፎርማቲንግ መንገድ ለየት ባለ መልኩ ነው ፎርማት የምናደርገው። ፎርማት የሚባለውን ፈንክሽን እንጠቀማለን። ከዛ ምን እንተካለን? ሙድን እንተካለን ማለት ነው። ሶ ይሄ ምንድነው የሚያደርገው? እዚህ ውስጥ ለምናስገባው ማንኛውም ነገር ይሄንን እዚህ ጋር ባዶ ነው ማድረግ ያለብኝ፣ ምክንያቱም አሁን ቫሪያብሉን ማስተላልፈው እዚህ ጋር ነው። ሶ ከዚህ በፊት ፎርማት የምናደርግበት መንገድ ስለማይመች ማለት ነው። አሁን እዚህ ጋር ኤፍ ብናስገባ የሲንታክስ ኤረር ነው የሚሆነው። በፕሪንት ስንጠቀም ነው ያቺ ቀለል አድርገን ይሄንን በአጭሩ ለመጠቀም ማለት ነው። ግን በትክክለኛው መንገድ እንደዚህ ነው ፎርማት የምናደርገው። ሶ ይሄንን ቪዥዋል ስቱዲዮ ኮድ ላይ ወስደን ራሳችን ቴስት እናድርገው። ሶ ከዚህ በፊት የጻፍነውን ኮድ ኮመንት ላድርገው። ሶ ከዚህ ስር እናስቀምጠዋለን። አሁን ሪተርንን በፕሪንት መቀየር ይኖርብናል። እሺ ሶ አሁን ለምናስተላልፍለት ሙድ ተክቶ ማምጣት አለበት ማለት ነው ስትሪንግ። ስለዚህ ይህንን ፈንክሽን ለመጠቀም እዚህ ጋር ግን የሲንታክስ ኤረር አለኝ። እንደዚህ ላርጋት ሙድ ቱዴይ ብለን እንጠራዋለን። እዚህ ጋር እናስተላልፍለት ሃፒ ብለን። አሁን ቱዴይ አም ፊሊንግ ሃፒ ብሎ ሪተርን ማድረግ አለበት ማለት ነው። ሶ አያችሁ ቱዴይ አም ፊሊንግ ሃፒ ብሎ ሪተርን አደረገ። ግን ጥያቄው ሌላ የሚለው ነገር ምን ነበር? ምንም ፓራሜትር ካላስተላለፍንለት ቱዴይ አም ፊሊንግ ኒውትራል ማለት አለበት። ስለዚህ እሱን እንዴት እንደምናደርግ እናያለን። ሶ ወደ ኮዳችን እንመለስና እዚህ ጋር አሁን ዲፎልት ቫልዩ አልሰጠነውም። በፓይተን ምንም ፓራሜትር ለፓራሜትሩ ቫልዩ ካልተላለፈ ዲፎልት ቫልዩ ቫሪያብሉ እንዲወስድ ለማድረግ እዚህ ጋር በእኩል ይሆናል አድርገን ማስገባት እንችላለን። ስለዚህ እሱ የምናስገባው ዲፎልት ቫልዩ ኒውትራል ነው ማለት ነው። ሶ ምንም ፓራሜትር ካላስተላለፍንለት ወይም ደግሞ ምንም ሙድ ካላስተላለፍንለት የሚወጣው ቱዴይ አም ፊሊንግ ኒውትራል ብሎ ነው ማለት ነው። ሶ ይሄንንም ቪዥዋል ስቱዲዮ ኮድ ላይ እንቀይርና እናያለን። ያ ኒውትራል እናስገባ እና ምንም ሳናስተላልፍለት ቼክ እናርግ። ዝም ብለን ፈንክሽኑን ብቻ ያለ ምንም ፓራሜትር እንጥራውና ቼክ እናርግ። ተርሚናል ላዝጋ። ኒውትራል is not defined አለኝ። አሁን እዚህ ጋር የሰራው ታዲያት ምንድነው? ስትሪንግን በኮቴሽን ውስጥ አልከተትኩም። ቀደም ግን ከትቻለሁ። ይሄንን መልሼ ሴቭ እናርግ። እዚህ ላይ ከትቻለሁ አይደል? አዎ ከትቻለሁ። ምን ሆኜ ነው? እሺ ተርሚናል ላዝጋ። አሁን ሶ ይሄንን ራንስ አደረገው today I'm feeling neutral ብሎ ይመልሳል ማለት ነው። ሶ ወደ ኤዳቢት እንመለስና ቼክ እናርግ። እሺ ቼክ ስናደርግ ኢንቫሊድ ሲንታክስ አለኝ። ለምን? እዚች ጋር ኮት ረስቻለሁ ማለት ነው። ዛሬ ኮት የመርሳት ቀን ነው። አሁን መልሼ ቼክ ላድርግ። ሁሉንም ቴስት አልፏል ማለት ነው። ስለዚህ ወደ ኮሌክሽናችን እንመለስና
ወደ ሶስተኛው ኤክሰርሳይዝ እንሄዳለን።